ጤና ይስጥልን ተመልካቾቻችን፣ ይህ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሌኒ ክፍሌ አብሬያችሁ ቆያለሁ። መልካም ቆይታ። በሀዲያና ስልጤ ሀገረ ስብከት ቃጠሎ ከደረሰባቸው አምስት አብያተ ክርስቲያናት መካከል የቂልጦ ፍኖተ ለዛ ቅድስት ማርያም ህንፃ ቤተ ክርስቲያን ተጠናቆ ቅዳሴ ቤቱ ከበረ። በሚያዝያ ወር 2014 ዓ.ም በአክራሪ ጽንፈኛ ኃይሎች ቃጠሎ የደረሰበት የቂልጦ ፍኖተ ለዛ ቅድስት ማርያም ገዳም ህዳር 17 ቀን 2015 ዓ.ም በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ሕርያቆስ የከምባታ ሀዲያና ስልጤ የደቡብና የምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ በብፁዕ አቡነ ፊልጶስ የደቡብ ኦሞና የቅድስት ስላሴ መንፈሳዊ ዩኒቨርሲቲ ፕሬዚዳንት በብፁዕ አቡነ ናትናኤል በቄለም ወለጋ ሆሮ ጉድሩ ምስራቅ ወለጋ አህጉረ ስብከት ሊቀ ጳጳስ ቅዳሴ ቤቱ ከብሯል። ቡራኬ ቤተ ክርስቲያኑ ከፈጸሙ በኋላ ምሽት አምስት ሰዓት ድረስ ትምህርተ ወንጌል ከአዲስ አበባ በመጡ ሰባኪያነ ወንጌል ተሰጥቷል። ሌሊቱን በማኅሌት የቀጠለው የቤተ ክርስቲያኒቱ አገልግሎት ረፋድ ድረስ የዘለቀ ሲሆን ከቅዳሴ በኋላም ታቦተ ሕጉ ወጥቶ ሕዝቡን ባርኳል። የህንፃ ቤተ ክርስቲያኑ የስራ ሪፖርት ቀርበዋል። ሪፖርቱ በዋናነት ለህንፃ ቤተ ክርስቲያኑ የተሰበሰበው የገንዘብ መጠንና ለህንፃው የወጣውን ወጪ በዝርዝር ያተተ ነው። በቀጣይም ላልተጠናቀቀው የካህናት ቤት የአጥር ስራና በጥቃቱ ለተፈናቀሉ ምዕመናን የሚደረግ ድጋፍ፣ ለሌሎችም የግንባታ ወጪዎች በአጠቃላይ ከወጣው ወጪ ውጪ 12 ሚሊዮን 100 ሺህ ብር ማስፈለጉንም በሪፖርቱ ተገልጿል። በሀገረ ስብከቱ በየጊዜው ከሚጋረጡ ችግሮች ጋር የሚታገሉት ብፁዕ አቡነ ሕርያቆስ በዕለቱ ባስተላለፉት መልእክት ተፈስሆ በእግዚአብሔር ዘረዳአነ ወያበቦ ለአምላከ ያዕቆብ በረዳን በእግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክም እልል በሉ። የዛሬ ሰባት ወር በዚህ ስፍራ ትልቅ ሐዘን አጥልቶ ነበር ያሉት ብፁዕነታቸው ያንን አሳልፎ ዛሬ እዚህ ጋር አድርሶናልና እግዚአብሔር ይመስገንም ሲሉ አመስግነዋል። የዛሬ ሰባት ወር በዚህ ጊዜ በዚህ ሰዓት በዚህ ስፍራ ላይ ታላቅ የሐዘን ጥላ አጥልቶ ነበረ። ሁሉን ማድረግ የሚችለው አልፋ ኦሜጋ እግዚአብሔር የዘመናት ባለቤት ያንን ክፉ ቀን አሻግሮ ይህንን ታላቅ የደመቀ በዓል እንድናይ ስለፈቀደልን ስሙ የተመሰገነ ይሁን። ለማጥፋት ጥቂት ጊዜ፣ ለመስራት ግን ብዙ ድካም የሚጠይቅ ቢሆንም እግዚአብሔር ረድቶን ለዚህ በቅተናልና በድጋሚ እንኳን ደስ አላችሁ ሲሉ ደስታቸውን ገልጸዋል። ለመስራት ብዙ ጊዜ የሚፈጀውን ለማፍረስ ጥቂት ሰዓታት ይበቁታል። ለመስራት ብዙ የሚያደክመውን ለማጥፋት ግን በጥቂት ድካምና ኃይል ማከናወን ይቻላል። እግዚአብሔር ግን ሁሉን ማድረግ የሚችል ጌታና ፈጣሪ ስለሆነ ዳግመኛ በዚህ ስፍራ የነበረውን መንፈስ ክፉ አሰራር ቀይሮ ዛሬ በዝማሬና በእልልታ በእመቤታችን ደጅ ቆመን ለክብሯ እንድንዘምር ስመ እግዚአብሔርን እንድንጠራ ፈቅዶልናል። እግዚአብሔር የተመሰገነ ይሁን። በድጋሚ ኢየሱስ ክርስቶስ በራሱ ላይ አክሊለ ሦክ በእጁ ችንካር ልብሱም ከለሜዳ ነበር ያሉት ብፁዕነታቸው በእሳት ውስጥ ሆናም የምታበራ ቤተ ክርስቲያን እናትና ያለችን ደስ ይበላችሁም ብለዋል። ፈጣሪያችን ኢየሱስ ክርስቶስን ስናየው ካባ ሳይሆን ከለሜዳ፣ በእጆቹ የወርቅ ዘንግ ሳይሆን ችንካር፣ በራሱ ላይ ዘውድ ሳይሆን አክሊለ ሦክን ደፍቶ ነው ያሳየን። የክርስትና ውበቱ ይህ ነው። የክርስትና ማንነትና መሰረት ይሄ ነው። የነበረውን ድጋሚ ነው ያየነውና በእሳት ውስጥም ሆና የምታበራ ቤተ ክርስቲያን ናት ያለችን። እግዚአብሔር የተመሰገነ ይሁን። ከሊቃነ ጳጳሳቱ ጀምሮ በማኅሌቱ በቅዳሴው ሲያመሰገኑ ላደሩ ሊቃውንተ ቤተ ክርስቲያን፣ ለሚዲያ ባለሙያዎችና በሕንፃው ስራ ላይ ለተሳተፉም በሙሉ አመስግነዋል። ለመባረክ የሆነውን ሁሉ ለማየት በዚህ ቅዱስ ስፍራ ተገኝተዋልና ብፁዓን አበው ሊቃነ ጳጳሳት ቡራኪያቸው ይድረሰን። እግዚአብሔር የተመሰገነ ይሁን። ብፁዕ አቡነ ናትናኤል የቄለም ወለጋ ሆሮ ጉድሩና ምስራቅ ወለጋ አህጉረ ስብከት ሊቀ ጳጳስም በበኩላቸው
አንተ አለትነ በዚህ ዓለት ላይ ቤተክርስቲያንን እየሰራለው እሲዮል ደጆችም ሊያፈርሷት አይችሉም የሚለውን ኃይለ ቃል ተክሰው ቤተክርስቲያን የተመሰረተችው በጴጥሮስ አለትነት ላይ ነውና ማንንም ሊያናውጣት ወይም ሊያፈርሳት አይችልምም ብለዋል። ክርስቶስን ማነዋወጥ ነው ስለዚህ አይቻልም በሱ የተመሰረተች ስለሆነች ምን አልባ በጊዜያዊ አስተሳሰብ በጊዜያዊ ስሜት ሰዎች ተነሳስተው ባይን የምናየውን መጥፎ ስራ ሊሰሩ ይችላሉ እነሱ ያፈርሳሉ እኛ እንገነባለን እነሱ ያፈርሳሉ እኛ ግን እንሰራለን እነርሱ ያቃጥላሉ እኛ መልሰን እንሰራለን የሚያቃጥሉት ከዲያብሎስ ወገኖች ናቸው የምንሰራው ከእግዚአብሔር ወገኖች ነን እግዚአብሔር ስሙ ለዘላለም ይክብር ይመስገን። ይህንን የሰሩ እጆች የተባረኩ ናቸው ያሉት ብፁዕነታቸው ለጴጥሮስ ባንታለት ላይ ተመሰረታለች ማንንም ሊያናውጣት ሊያጠፋትም አይችልም ያለው እቺን ቤተክርስቲያን ነውም ብለዋል። እንነሰበሰብ አደረጉ አንድ እንድንሆን አደረጉ አው እንድንሰራ አደረጉ ስለዚህ አምላካችን ይክበር ይመስገን በአለትነት ላይ የተመሰረተችዋን ቤተክርስቲያን የሚጠብቅ እግዚአብሔር ስሙ ለዘላለም ይክበር ይመስገን። በለቱ ሀጂ መሐመድ ከሌሌ ስልጤ ዞን የእስልምና ጉዳዮች ምክር ቤት ፕሬዝዳንት የዞኑ የሃይማኖት ህብረት ሰብሳቢ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የዞኑ ምክትል አስተዳደር እና በየደረጃው ያሉ የመንግስት አካላትም ተገኝተዋል። በለቱም ንግግር ያደረጉ ሲሆን በንግግራቸው ባለፈው ዓመት በደረሰው የአምስት ዓመት የአብያተ ክርስቲያናት ውድመት ማዘናቸውን ገልጸው በቀጣይ እንዳይከሰት ከሀገረ ስብከቱ ሊቀ ጳጳስ ከብፁዕ አቡነ ሕርያቆስ ጋር እንደሚሰሩም ቃል ገብተዋል። በመጨረሻም በብፁዕ አቡነ ሕርያቆስ ለብፁዕ አቡነ ናትናኤል ለብፁዕ አቡነ ፊልጶስ ስጦታ የተበረከተ ሲሆን ለብፁዕነታቸውም ከአቡነ ፊልጶስ ስጦታ ተበርክቶላቸው መርሃ ግብሩ በጸሎት ተቋጭቷል። የወራቤ ደብረ ኃይል ቅዱስ ሩፋኤል ህንጻ ቤተ ክርስቲያን ጅምር ስራ በብፁዓን አበው ሊቃነ ጳጳሳት ተጎበኘ። ሚያዝያ 20 ቀን 2014 ዓ.ም በአክራሪ ኃይሎች ውድመት የደረሰበት የወራቤ ደብረ ኃይል ቅዱስ ሩፋኤል ቤተ ክርስቲያንን መልሶ ለመገንባት ሰኔ 5 ቀን 2014 ዓ.ም በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ሕርያቆስ የመሰረት ድንጋይ መኖሩ ይታወሳል። በመሆኑም የተጀመረውን የህንፃ ቤተ ክርስቲያን ጅምር ስራን ለማየት ብፁዕ አቡነ ሕርያቆስ የከንባታ ሀዲያና ስልጤ የደቡብና የምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ወሞና የቅድስት ስላሴ መንፈሳዊ ዩኒቨርሲቲ ፕሬዚዳንት፣ ብፁዕ አቡነ ናትናኤል ቄለም ወለጋ የሆሮ ጉድሩና የምስራቅ ወለጋ አህጉረ ስብከት ሊቀ ጳጳስ በወራቤ ደብረ ኃይል ቅዱስ ሩፋኤል ቤተክርስቲያን ተገኝተው ጉብኝት አድርገዋል። የደብረ ኃይል ቅዱስ ሩፋኤል ቤተክርስቲያንን በአክራሪ ጽንፈኞች ውድመት በደረሰበት ወቅትም ቤተክርስቲያኑን ከውድመት ለመከላከል ሲሉ ሁለት ምዕመናን ህይወታቸው በሰማዕትነት ማለፉም ይታወሳል። ህዳር 17 ቀን 2015 ዓ.ም ጉብኝታቸውን ያደረጉት ብፁዓን አበው ሊቃነ ጳጳሳቱም የህንፃውን ጅምር ስራ ጎብኝተዋል። የደብረ ኃይል ቅዱስ ሩፋኤል ቤተክርስቲያንን ጅምር ስራ ተጠናቆ ለአገልግሎት እንዲበቃ በሀገር ውስጥና በውጭ ያሉ ምዕመናን ድጋፍ እንዲያደርጉም በሀገረ ስብከቱ ሊቀ ጳጳስና በብፁዓን አበው ሊቃነ ጳጳሳቱ ጥሪ ተደርጓል። አይን አይቶ ልብ ይፈርዳልና ብፁዓን አባቶች አብረን መጥተን ይህንን ለማየት በፊትም ደግሞ ችግሩ በገጠመው ሰዓት መጥተው ያዩ ብፁዓን አባቶች ነበሩ። እኛም ደግሞ ዛሬ እድሉ ገጥሞን ለማየት መጥተናልና አብረን እንሰራዋለን፣ እንፈጽመዋለን። እንግዲህ ቤተ ክርስቲያኑ አሁን በጥሩ ሁኔታ ተጀምሯል። አንዳንድ ጊዜ ነገር ሁሉ ለበጎ ነው ይባላል። ባለፈው ተቃጥሎ ከነበረው ይልቅ አሁን በጥሩ ሁኔታ ካለፈው በተሻለ መልኩ እየተገነባ ያለ ቤተክርስቲያን ነው። እንግዲህ የእግዚአብሔር ቤተሰቦች በያላችሁበት ይህንን ቃል የምትሰሙ ሁሉ ለዚህ ቤተክርስቲያን የበኩላችሁን አስተዋጽኦ እንድታደርጉ በዚሁ አጋጣሚ መንፈሳዊ ጥሪያችንን እናስተላልፋለን። ሁላችሁም እንደምታውቁት ከዚህ በፊትም በተደጋጋሚ እንደተናገር ነው ከዚህ በፊት ሚያዝያ 20 እና 21 2014 ዓ.ም በእሳት ቃጠሎ ምክንያት ይሄ ግቢ የወራቤ ደብረ ኃይል ቅዱስ ሩፋኤል ቤተክርስቲያን ግቢ ሙሉ ለሙሉ በሚባልበት ሁኔታ አብያተ ክርስቲያናቱ፣ የሰንበት ትምህርት ቤት አዳራሽ፣ የግቢ ጉባኤያት ተማሪዎች የሚማሩበት አዳራሽ
ቢሮዎች የወረዳ ቤተ ክህነት ቢሮ ቤተልሔም አንድም ነገር ሳይቀር ሙሉ ለሙሉ በእሳት እንደወደመና እንደነደደ ያው የቅርብ ጊዜ ትዝታችን ስለሆነ ዜ ተሰበሰባችሁትም ይህንን ድምጽ የምትሰሙት ክርስቲያኖች በአብዛኛው የምታውቁት ነው። እግዚአብሔር ግን በእሳት ውስጥ መንገድ አለው። አይለፍከነ ማይከለ እሳት ወማይ እንዲል መጽሐፍ በእሳት ውስጥ እግዚአብሔር መንገድ አለውና የክርስትና ውበቱ እየነደዱ እንደ ወርቅ መንጠር ስለሆነ እንግዲህ በእሳት ውስጥ እግዚአብሔር መንገድ እንዳለው አሳይቶናል። ይሄ ቤተ መቅደስ ከቀድሞ በተሻለ መልኩ እጅግ በጣም ግሩም ህንጻ ሆኖ እየታነጸ እየተሰራ ነው። እንግዲህ ሁላችሁም ይህ ድምጽ የሚደርሳችሁ ኦርቶዶክሳውያን የሆናችሁ ሌሎችም ብትሆኑ ለመልካም ስራ በዚህ አሁን በሚናየው መልእክቱ በሚተላለፍበት ስር የቤተ ክርስቲያኑ የባንክ አካውንት ወይም የባንክ ቁጥር ስለሚቀመጥ ድምጹን የሰማችሁ የብፁዓን አባቶችን ድምጽ የሰማችሁ ሁላችሁም ይህን ቤተ ክርስቲያን ለመስራት እንድትረባረቡ ቤተ ክርስቲያን ጥሪዋን ታስተላልፋለች። እኛም እንሰራለን። እግዚአብሔር ይባርካችሁ። እግዚአብሔር ከሁላችን ጋር ይሁን። በአዲስ አበባ ሀገረ ስብከት አያት ፈለገ ሕይወት መጥምቁ ዮሐንስና ቅዱስ ዑራኤል ቤተ ክርስቲያን ህንፃ ተጠናቆ ቅዳሴ ቤቱ ቢከበርም በቀጣይ ወሳኝ የሆኑ መሰረተ ልማቶች እንደሚያስፈልጉ የደብሩ የስራ ኃላፊዎች ተናገሩ። ለዝርዝሩ ሰናይት ባንተ። በ2003 ዓ ም መላከ ሕይወት ደስታው ድረስ በተባሉ አባት መመስረቱ የሚገለጸው የቅዱስ ዮሐንስና የቅዱስ ዑራኤል ቤተ ክርስቲያን ከተመሰረተ ጊዜ ጀምሮ ለ12 ዓመታት የቆየው መቃኛው ቤተ ክርስቲያን በህንፃ ተቀይሮ ቅዳሴ ቤቱ ተከብሯል። 5 ወራት የፈጀው የህንፃ ቤተ ክርስቲያን ግንባታ በአማረ ሁኔታ ተጠናቆ ቅዳሴ ቤቱ የከበረ ቢሆንም ከህንፃ ቤተ ክርስቲያኑ ጋር የሚመጣጠኑ ሌሎች መሰረተ ልማቶች አስፈላጊ መሆናቸውን የደብሩ አስተዳዳሪ መላከ ኃይል ኃይለ ማርያም ደሴ ተናግረዋል። ከህዝበ ክርስቲያኑ ጋር አብረን እንሰራለን በሚል ተስፋ እየተንቀሳቀስንም እንገኛለን ያሉት ብዙ ነገሮች፣ አንደኛ የቦታ ማስፋፋት የቦታ ጥበት አለ። ሁለተኛ ነገር ደግሞ ብዙ መሰረተ ልማቶች ያልተሟሉበት ነው። ቤተ ክርስቲያን የክርስትና ቤትም የለም፣ የጸበል ቤትም እንደዚህ ቆርቆሮ በቆርቆሮ ሁኔታ አለበት ነው። ግቢውም እንደሚታየው ያው ይሄ ግቢ ያው በለውደር ተቆፍሮ እዛም በረሮ ተረግጦ ነው ያለውና ብዙ መሰረተ ልማቶች ይጠበቅበታል። በአጭር ጊዜ ውስጥ እንደ እግዚአብሔር መልካም ፈቃድ እኛ ምን ሰራዋለን ብለን ህዝበ ክርስቲያን አካባቢው ህዝበ ክርስቲያን በጣም ቀና ህዝብ ስለሆነ ከነሱ ጋር ሆነን እንሰራዋለን የሚል ሐሳብ አለን። የደብሩ ሂሳብ ክፍል የሆኑት ዲያቆን ጌታ ነጸጋይ በበኩላቸው የመሰረተ ልማቶቹ አስፈላጊነት እንዳለ ሆኖ በአሁኑ ሰዓት በዋናነት ቦታ የማስፋፋት ስራ እየተሰራ መሆኑን ተናግረዋል። የቀሩ ስራ የቤተልሔም ስራ አለን፣ የክርስትና ቤት አለን፣ አጥር አለ። ቦታይም አሁን በትልቁ ቦታ የማስፋት ነው አላማችን፣ ቅዳችን። ወደዚህ እንደምታዩት ይሄ ፊት ለፊት ያለው ሜዳ ነው ሰፊ። እሱን ሰዎቹ ጋር ውል ተዋውለናል። የነሱ ሜዳ ገዝተን የማስፋት የግቢውን ማስፋት ነው አላማችን። ወደፊት ያለው እቅዳችን ይሄ ነው። የደብሩ ምክትል ስራ አስኪያጅ አቶ ጌታቸር ፈለቀም በቀጣይ የሚሰሩ መሰረተ ልማቶች በርካታ መሆናቸውን ተናግረው የደብሩ ካህናትና የአካባቢው ምዕመናን የሚያደርጉት አስተዋጽኦ ከፍ ያለ በመሆኑ አመስግነዋል። በእውነት ይኸውልህ፣ በእውነት ካህናቱ እዚህ አሁን የምናየው ቦታ የተስተካከለ ካህናቱ ድንጋይ ጠልቦ ድንጋይ ለካህናት ለወርዘር ልናመጣ 95,000 ብር ጠየቁን። ነገር ግን የለም እኛ ገንዘብ አናወጣም ብሎ ካህናቱ እጁ እስከሚላጥ ፈልጦ ይህን ድንጋይ ፈልጦ እንዲህ አስተካክሎ ለዚህ ነገር አብቅቶታል። እጅግ በጣም ህዝቡም ሆነ ካህኑ ለዚህ ቤተ ክርስቲያን ተነሻ ሲሆኑ እጅግ ባማረና እዚህ ይህን ቤተ ክርስቲያን እንዳይ ላደረገን እጅግ በጣም ነው ለህብረተሰቡ ማመሰግነው። የደብሩ የስብከተ ወንጌል መምህር ጸዳሉ ገድፍ ምእመናን በመንፈሳዊ ተግባራቸው እንዲበረቱና የተጀመሩ ልማቶች እንዲፈጸሙ አሳስበዋል። እሺ ምእመናን፣ እንደሚታወቀው እለት እለት እንግዲህ ብፁዕ ዘይሁም ዘይነስ ከሚቀበል ይልቅ የሚሰጥ ብፁዕ ነው ተብሎ ተጽፏልና ምእመናን፣ እንደሚታወቀው የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች
በችግር ጊዜም ቢሆን ቅድሚያ ለቤተ ክርስቲያን በልዩ ልዩ ነገር ብዙ ያሳለፍናቸው የኮሮና ዘመኖችን እንኳን ብንመለከት ቤተ ክርስቲያን ሲቀሩ የሚያስጨንቃቸው ካህናቱ ምን ይሆናሉ? ህንጻ ቤተ ክርስቲያን ጀምር ነው ይፈጸማሉ? የቤተ ክርስቲያን መንፈሳዊ ነገሮች እንዴት ሊፈጸሙ ይችላል ያሳስባቸው ነበርና እዚህ ምእመናን አሁንም ወደፊትም ጠንክረው መንፈሳዊ በሆነው ነገር በርትተው ያላለቁ ህንጻዎች እንዲያልቁ የተጀመሩ ልማቶች እንዲጠናቀቁ ብዙ እርዳታ የሚያስፈልጋቸው ነገር በሙሉ እርዳታ አድርጎላቸው እንዲጠናቀቁ ለምእመናን መንፈሳዊ ስራ እንዲሰሩ አሳስባለሁ። የግዕዝ ቋንቋ የኢትዮጵያ የታላቅነቷ ሚስጥር የተሰነደበት የእምነትም የታሪክም እውነት የሚገኝበት በመሆኑ ቋንቋውን ማወቅና ማሳወቅ እንዲሁም መጠበቅ እንደሚገባ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሊቃውንት ጉባኤ መምሪያ ኃላፊ ሊቀ ሊቃውንት ዝራ ለገሰ ገለጹ። ለዝርዝሩ እማሆይ አርሴማ ጸጋ ሰዓት። ኢትዮጵያ ባለብዙ ሀብትና ጸጋ፣ ባለብዙ ባህልና ስርዓት፣ ባለብዙ ደግና ርሩህ ህዝቦች የታደለች ሀገር እግዚአብሔር በመሆኗ ዓለማት ሲደነቁባት፣ ሲጠበቡባት፣ ሲመራመሩባት ኑረዋል። ሀገሪቷ እንደ ሀገር ሀገር እንድትሰኝ፣ ምድረ ቀደምት እንድትባል የተፈጥሮ ጥበብ ከእግዚአብሔር ተችራ በመገኘቷና ከተቸረቻቸው መካከልም አንዱ የግዕዝ ቋንቋ እንደሆነ በየማህደረ ቅርሶች ያሉት ጽሑፎች ምስክር ናቸው። ግዕዝ ሲተረጎም በነጻነት መኖር፣ ክብርነት፣ ሉዓላዊነት የሚያሳይ በመሆኑ የግዕዝ ቋንቋ የሀገሪቷን መግባቢያ፣ የሥነ ጽሑፍ መስፈሪያ፣ የሚስጥር ሰነድ መገኛና የሥራ ቋንቋ ሆኖ ለዘመናት የኖረ ቢሆንም እንደ አማርኛ፣ ትግርኛና የመሳሰሉት ቋንቋዎች ከዚህ የግዕዝ ቋንቋ ፊደል የተገኙ በመሆናቸው ለሀገሪቷ ትልቅ አስተዋጽኦ እንደነበረው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ሊቃውንት ጉባኤ መምሪያ ሰብሳቢ የሆኑት መጋቤ ብሉይ መምህር እዝራ ለገሰ ገልጸዋል። ግዕዝ በራሱ ቋንቋው ራሱ የነጻነት ቋንቋ ነው። ግዕዝ ማለት ነጻነት፣ በነጻነት መኖር ማለት ነው እና ይሄ ታላቅ ቋንቋ አንደኛ ሀገራችን ኢትዮጵያ እንደ ሀገር የሚቀበል ሰው ሀገር እቺ ሀገር ታላቅ ሀገር መሆኗን የ5000 የ6000 4000 3000 ዓመት ታሪክ አላት ብሎ የሚያምን ሰው ግዕዝ ምን ያህል አስተዋጽኦ እንደነበረው እቺ ሀገር ለዛሬ እዚህ ለመድረሷ ምክንያት ይሄ ግዕዝ የሚባለው ቋንቋ መሆኑን ይረዳል። በተጨማሪም ደግሞ አሁን የምናያቸው ታላላቅ ቅዱሳት መጻሕፍት ኢትዮጵያን ሉዓላዊት ሀገር መሆኗን፣ በነጻነት የኖረች ሀገር መሆኗን እጅግ የሚገርሙ የፍልስፍና የጥበብ መገኛ መሆኗን የሚነግረን ቅዱሳት መጻሕፍት የተጻፉት መጻሕፍት በግዕዝ ናቸውና ይሄ ዝቺን ሀገር ዳር ድንበሯም ሆነ መሀል ሀገሯን ለማወቅ የግድ ይሄ ግዕዝ ቋንቋ ማንነት እንድንረዳ ግድ ይለናል ማለት ነውና ፋይዳው እጅግ በጣም ታላቅ ጥቅም ነው የሰጠው። ኢትዮጵያ ምድረ ቀደምት እንደሆነችና ከሌሎች አህጉራት ትገበያይባቸው የነበሩት ሳንቲሞችም ጭምር የተሰነደው እንዲሁም የ3000 ዓመት ታሪክ እንዳላት የሚገልጸው በግዕዝ ቋንቋ በተጻፈው እንደሆነ የገለጹት መጋቤ ብሉይ መምህር እዝራ ለገሰ ከጊዜ በኋላ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገልገያ ብቻ እየሆነ በመምጣቱ ቋንቋው እንዲደበዝዝ አድርጎታልም ብለዋል። የኢትዮጵያ ብሔራዊ የሆነው ቋንቋ የስራ ቋንቋ ሀገራችን በስራ ላይ እያዋለችው በስራ እየተጠቀመችበት ያለው ቋንቋ አማርኛ ይሁን እንጂ ፊደሎቹ ወይም ደግሞ ፊደላቱ የምንጠቀመው ፊደል የግዕዝ ፊደል ነው እና አማርኛም ሆነ ሌሎቹ ቋንቋዎች በተለይ እነዚህ ሴሜቲክ የሚባሉት ኢትዮጵያ ውስጥ የምንጠቀምባቸው አማርኛ፣ ትግርኛ የሚባሉት ሁለቱ ቋንቋዎች ዋና ፊደላቸው እናት ፊደላቸው ግዕዝ ነው እና ግዕዝ ፋይዳው ምንድን ነው? ለሀገራችን ያለው ፋይዳው ምንድን ነው ስንል እኔ ራሴ ምንድን ነኝ ማለታችን ነው የሚወስደን ወደ ራሳችን ማንነት፣ የራሳችን ማንነት የምንጠይቅበት። አንድ ሰው የግዕዝ ፋይዳው ምንድን ነው ብሎ ሲጠይቅ እኔ ራሴ ምንድን ነኝ ይላል ማለት ነው እና አንደኛ የ3000 የ4000 ዓመት ስልጣኔ የለን ሀገር ነን። ሀገራችን ታላቅ ሀገር ናት። በተጨማሪም ደግሞ የራሳችን ቋንቋ ያለን ሰዎች ነው። ያ ቋንቋ ምንድን ነው ስንል አሁን ማንነታችን የምንገልጥበት በማንነታችን ኮርተን የምንጽፍበት የምንመዘግብበት ፊደል የጀመርንበት ያ ፊደል አማርኛውም ጨምሮ ትግርኛውም ቢጨምሮ የግዕዝ ልጆች ስለሆኑ ግዕዝ ፋይዳው ምንድን ነው ስንል እኔ ለዛሬ መድረሴ ምክንያት የሆነው ግዕዝ ነው ማለታችን ነው እና 70-80% ግዕዝ ነው ቋንቋ። ለምሳሌ አሁን ስንናገር ምሳሌ ማለት ግዕዝ ነው።
ግዕዝ ነው እና ውርስ ግዕዝ ይባላል ከግዕዝ የተወረሰ ቋንቋ ወይም ደግሞ ፊደል ማለት ነው ኃይለ ቃል ማለት ነው የኢትዮጵያውያን ብቻኛ ፊደል የሆነውን የግዕዝ ቋንቋ እንደማንኛውም ቋንቋ በየትምርት ቤቱ መዋቅር ውስጥ ተካቶ ትውልዱ እንዲማርና ከዚህ በፊት የተሰነዱትን የሀገሪቷን ታሪኮችና ምስጢራት ዘርኪነ ጥበቦችን የራሴን በሚል ወኔ ጠብቆ እንዲያስጠብቅ ሁሉም ህብረተሰብ መረባረብ እንዳለበትም መጋቤ ብሉይ መምህር ዕዝራ ለገሰ ተናግረዋል የኛ ምእመናን ብቻ ሳይሆን ማንኛውም ኢትዮጵያዊ ይህ ልዩ የሆነ ቋንቋ ውብ የሆነ ቋንቋ በእውነት የሚገርመው ነገር ለአንደበታቱ የሚጣፍጥ ነው ጎረሮን አይጎረብጥም የግዕዝ ቋንቋ ለጆሮም እጅግ በጣም ይጣፍጣል ለህሊናም ደስ ያሰኛል ጎረሮ ራሱ ሲናገሩት ፊደል በጣም ደስ የሚያሰኝ ነው ግዕዝና መተጨማሪ ደግሞ ሁሉም ኢትዮጵያዊ የባህል መድኃኒት እንደው ልዩ ልዩ ህክምና ልዩ ልዩ ጽሁፎች ልዩ ልዩ ታሪክ በግዕዝ መጻፋት በግዕዝ ቋንቋ መጻፋቸውን አውቆ ሁሉም ኢትዮጵያዊ በዚህ ቋንቋ ይሄ ቋንቋ እንዲያድግ እድገት እንዲያገኝ ዝም ብሎ ብቻ የቤተ ክርስቲያን ቋንቋ ነው እያሉ ማቃለል ሳይሆን ማቃለል ሳይገባ የራሴ ቋንቋ ነው የተገኘሁበት ቋንቋ ነው የራሴ ታሪክ ነው ኢትዮጵያ ስል ግዕዝ ግዕዝ ስል ኢትዮጵያ ነው ብሎ አምኖ ሁሉም ሰው የኢትዮጵያ 3000 4000 5000 ዓመት ታሪክ አላት ብሎ የሚያምን ኢትዮጵያዊ ሁሉ በዚህ ቋንቋ ላይ አስተዋጽኦ እንዲያደርግ እንዲማር መማር እንዳለበት መነሳሳት እንዳለበት ከሃይማኖት ብቻ ሳይያዝ የራሱ ቋንቋ የራሱ ታሪክ የተመዘገበው በዚህ ቋንቋ መሆኑን ተረድቶ ሁሉም አስተዋጽኦ እንዲያደርግ ነጭ ያደነቀ የራሳችን ጥቁር አፍሪካውያን የራሳችን ፊደል የራሳችን ቋንቋ የምንንቀበት ምክንያት ደግሞ አይገባኝምና እንደው ልባችንም ሰፋ አእምሮአችንም እንድናሰፋ እንድንረዳው አደራ ነው ማለት ፈልገው በመጨረሻም ዜና አረፍት ቤተ ክርስቲያን ለረጅም ዘመን ያገለገሉት ሊቀ ጠበብት የልብ ተስፋ ስርዓተ ቀብራቸው በብርሃን ዓለም ጴጥሮስ ወጳውሎስ ቤተ ክርስቲያን ተፈጸመ መምህር አቤል አሰፋ የህይወት ታሪካቸውን አስመልክቶ ተከታዩን ዘገባ አሰናድቷል ሊቀ ጠበብት የልብ ተስፋ ከእናታቸው ኮይዘሮ ጥሩ ዓለም የሻነው ከአባታቸው ከቄስ ተስፋ አሰጌ ህዳር 12 ቀን 1947 ዓመተ ምህረት በቆጃም ክፍለ ሀገር በማቻከል ወረዳ የቆጋ ኪዳነ ምህረት ተወለዱ እድሜያቸው ለትምህርት እንደደረሰ በጎፍጭን ሚካኤል ከአጎታቸው ከኔታ ምድር ዓለም በየነ ከፊደል እስከ ዜማ ድረስ ያለውን ትምህርት ተምረው በዚያው ቦታ ከጾመ ድጓ እስከ ድጓ ከነይት ባሃሉ በመማር አጠናቀዋል በተወለዱበት አካባቢ ብዙ ሊቃውንት በሚፈሩበት በደብረ ኤልያስ ደብር ከመርጌታ በላይ ቅኔ ከና አገባቡ የተማሩ ሲሆን በደጋሚ ወደ ምዕራብ ጎጃም በመሄድ በጣሊያን ጃምብራ ከመርጌታ ከነፈርግብ ለሁለተኛ ጊዜ ቅኔውን አጠናክረው ተመርቀዋል። በተጨማሪም ከመላእከ ገነት ሊያው ተፈራ የተክሊያ አቋቋምን የተማሩ ሲሆን በምዕራብ ጎጃም በቡሬ ዳሞት አካባቢ በመትገኘው ሰረገላ ማርያም ደብር ከመርጌታ መንክር ዝማሬ መዋሲትን ተምረው ለመምህርነት በቅተው እንዳጠናቀቁ ከመምህር ጓንጉል መኮንን ዘንድ በመቅረብ በዝማሬ መዋሲት መምህር ሆነው ተመርቀዋል። ከዚያም ተወልደው ወደ አደጉበት አካባቢ ደብረ ምጥማቅ ማርያም ደብር በመመለስ እያገለገሉ ብዙ ካህናትና መምህራንን አፍርተዋል። መካነ ሕያዋን ጎፋ ቅዱስ ገብርኤል ካቴድራል በብፁዕ ወቅዱስ አቡነ ቴዎፍሎስ ሲመሰረት ብፁዕ ወቅዱስ አቡነ ቴዎፍሎስ ወደ ደብረ ኤልያስ በመሄድ ለመምህራንነት ከመለመሏቸው መካከል አንዱ በመሆን በ1976 ዓመተ ምህረት ወደ አዲስ አበባ በመምጣት በብርሃናት ዓለም ጴጥሮስ ወጳውሎስ ቤተክርስቲያን ከ1976 ዓመተ ምህረት ጀምሮ በመርጌትነት ተቀጥረው እያገለገሉ በትርፍ ጊዜያቸው በመድኃኔዓለም ሁለተኛ ደረጃ መሰናዶ ትምህርት ቤት ከአንደኛ እስከ ሁለተኛ ደረጃ ትምህርታቸውን ለማጠናቀቅ ችለዋል። በተጨማሪም በጀነራል ዊንጌት የቴክኒክና ሙያ ኮሌጅ በመግባት በኮንስትራክሽን ማኔጅመንት ዲፕሎማ ተመርቀዋል። ሊቀ ጠበብት የልብ ተስፋ ህዳር 3 ቀን 1993 ዓ.ም ተመረጠ ከወይዘሮ አባቡ ለገሰ ጋር ስርዓተ ጋብቻቸውን በስርዓተ ተክሊልና በስጋው ደሙ ፈጽመው ሁለት ሴት ልጆችን አፍርተዋል። ሊቀ ጠበብት የልብ ተስፋ በብርሃናት ዓለም ጴጥሮስ ወጳውሎስ በመርጌትነት በቢሮ ስራዎች በዝማሬ መዋሲት መምህርነት በሊቀ ጠበብትነት ተመድበው ደብሩን ያገለገሉ ሲሆን በሰበካ ጉባኤና በሌሎችም ልዩ ልዩ ኮሚቴዎች ቤተክርስቲያናቸውን በቅንነት አገልግለዋል። ሊቀ ጠበብት የልብ ተስፋ ባደረባቸው ህመም ምክንያት በሕክምናና በጸበል ሲረዱ ቆይተው
ህዳር 15 ቀን 2015 ዓመተ ምህረት ከዚህ ዓለም ድካም አርፈዋል። የጸሎተ ፍትሐት ስነ ስርዓቱም በስርዓተ ማህሌትና አደራረስ በደብሩ ሊቃውንት ሲከናወን ከቆየ በኋላ ስርዓተ ቀብራቸው ብፁዕ አቡነ ናትናኤል የምስራቅ ወለጋ ሆሮ ጉድሩ ወለጋና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች ካህናት ምእመናንና ከ40 ዓመታት በላይ ያገለገሏቸው የብርሃናት ዓለም ጴጥሮስ ወጳውሎስ አብያተ ክርስቲያናት ምእመናን ቤተሰቦቻቸው ወዳጅ ዘመዶቻቸው በተገኙበት ተፈጽሟል። ለዛሬ የነበሩን ዜናዎች እነዚህ ነበሩ። ቀሪዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ መርሃ ግብሮች ይጣበቃቸዋል። መልካም ጊዜ።